Good morning, ልጆች. Photo. Photo የነሳሽ ነው? አንተ ፎቶ የተነሳክ ነው ማለት? Yeah, Mali. Yoko Mali photo of my feet. Yeah, photo for me. Good morning, Zarek. ምንድነው? ሮብ ነው? ሁሌ ከሮብ በኋላ ይጠፋብኛል ቀን. አሁን እኔና ልጆች መስሪያ ቤት እንሄዳለን ግን ዛሬ ጠዋት አንዳንድ ሜሴጅ አግኝቼ ነበር ኢንስታግራም ላይ የፌስቡክ ሜሴጅ ብዙ አላነብም ግን ኢንስታግራም አንዳንዴ አነባለሁ እና ስለ ቪዲዮ የትላንቱ ቪዲዮ ነው እንዴት አድርጌ ዩቲዩብ ቻናሌን እንደማሳድግ እንዴት እንደማድረግ እና አንዳንዳችሁ ያው አይዲያ ሰጣችሁኛል እና thank you አነበብኩኝ ግን ለኔ ሉክ አንዳ ያለችው ምናልባት ስለ አንድ ነገር አንድ ቶፒክ ለእናንተ የሚጠቅም ቶፒክ ማውራት ይሻላል እና ሞስሊ ሰዎች የሚጠይቁኝ ስለ ቢዝነስ ስለ እንዴት አድርጌ ራሴን ችዬ ድርጅት እንደምሰራ ማሳደግ ምናምን ብዙ ጥያቄ ስለሷ ያው ትጠይቃላችሁ ስለዚህ ምናልባት እነዚህን ቪዲዮዎች ቭሎጎች ስለሱ ላውራ ወይንስ እንደዚህ አሁን እንደማደርገው ሁሉ ነገር አንድ ላይ ስለ ልጆቹም ስለ ቤቴም ስለ ስራዬም ወይንም አንዳንዴ እናትና አባቴንም ባሳይ ደስ ይላቸዋል ግን እነሱን አጠየቅኩም እንግዲህ ከፈለጉ ነው ወይንም ጀስት ስለ ቢዝነስ ስለ ስራዬ ብቻ ባወራ ይሻላቸዋል ያው አንዳንዴ ኑሮዬንም እንግዲህ ማሳየት አይቀርም ግን እሱን ነው የምትፈልጉት ወይንም ያው ሰውነቴ እንዴት እንደቀነስኩኝ ስፖርት ምናምን ምንድን ነው ስፔሲፊክሊ አንድ ነገር ባሳያችሁ ይሻላቸዋል ወይንስ እንደዚህ ሚክስ ሲሆን ደስ ይላቸዋል ሲያሳውቁኝ ኤኒዌይ እንዳልኩኝ አሁን መስሪያ ቤት እንሄዳለን ገና ቁርስ አልበላሁም ምን እንደምበላም አላውቅም ሁሌ ፍሪጅ ከፍቼ መልሼ ዘጋዋለሁ ምን እንደምበላ ስለማላውቅ ባይወይ በጣም ሞቆኛል እስቲ ልጆቹን ይዤ መስሪያ ቤት ሄዳለሁ ብዬ እና ኢሲ ምን እንዳደረጉ እዚህ በግማሽ ሰዓትም አይሆንም ይሄን ሁሉ ነገር ያበላሹት እና ይጣላሉ እረፍ ቀስ ማሊ ምንድን ነው የምትጣሉት እረፉ ለጨዋታው ነው ስፕሪንገር እየዘለልኩኝ ነው የምትለው ጎበዝ እንዳትወድቅ እንግዲህ ዋው አንተ ልጅ አደግማቸውም ደግሞ ለነት በደንብ አልተኛም ሲያስለው ነበር እና ይሄ ጥርሱ እስቲ ጥርስ ክን አሳየን ይሄ ጡ እንግዲህ ማሳየት አልቻልኩም ግን በጣም ጠቆረ አንዱ ያኔ ስለወደቀበት መስሪያ ቤት ተመለስን አሁን ሁላችንም አንድ ላይ ይሄ ዊኬንድ እንግዲህ እንደገና ጌም አለ አሜሪክ ፉትቦል ጌም እና ሁሉ ነገር ማስተካከል አለበት ይሄ ሁሉ የሴቶች ሀልሜትስ ነው እንግዲህ ቶሎ መጥቼ እዚህ ቶሎ ጨርሳለሁ ብዬ ነበር ያሰብኩት ግን ደሱ የሚሆን አይመስለኝም ይሄ ግማሹ ስራ ነው ይህን ጨረስን አይ ቲንክ አንድ ሰዓት ተኩል ነው የፈጀኝ ይህን ለመጨረስ እንደገና እዛ የሚሰራ ስራ ሁሉ ተኝተዋል ግን ነገ እናደርጋለን ልጆቹ ደግማቸዋል እና ርቧቸዋል እዚህ ሄድን ምግብ እንብላ ልጆች ኦራይት ልጆቹ ተኝተዋል በጊዜ ነው የተኙት ዛሬ እና ለእና ለረምኮ ምግብ አዘዝኩኝ ቅድም ሴቶች እዚህ ቤቴ መጥቶ ሁሉ ዕቃ ፒክአፕ ለማድረግ ለዊኬንድ እንግዲህ እየተዘጋጀው ነው ስለዚህ በጣም ስትረስ ነው ሁሉ ነገር ለሁሉ ሰው ግን እኛ አሁን ምግብ እንበላለን
Right. Yes. Oh my God, since I don't know. I'm gonna cut no. ስምንት ተኩል ነው ገና እና አልጋ ውስጥ ተኝቻለሁ። ሻሮ ስጄ ይሄ ምግብ ራት የበላሁት ስፔሪፕስ በጣም ያሳመመኝ። ይሄ ኦፕሬሽን አንዳንድ ድሮ የምወዳቸው ምግቦች እና የሚስማሙኝ ምግቦች አሁን ምንም አይስማሙኝም፣ እንደውም የባሰ ያሳመመኛል። ግን አንዳንዴ ስለሚጥመኝ ጣሙ በላውና ምናልባት ሶስት አራት ፒስ ብቻ ነው የበላሁት፣ ግን በጣም ነው የሚያሳምመኝ። ኤኒዌይ ምን ልል ነበር? አሁን ብዙ ጥያቄ ትጠይቀኛላችሁ ስለ ዌይት ሎስ፣ ኪሎ የቀነስኩት። ብዙ ላውራም ስለሱ፣ ከፈለጋችሁ ማውራት እችላለሁ፣ መናገር እችላለሁ። ግን እንግዲህ ብዙዎቹ እናንተ ታውቃላችሁ በኦፕሬሽን እንደሆነ፣ ግን እንዴት እንደሚሰራ እንዴት አድርጎ አርጌ እንደዚህ እንደቀነስኩኝ ለማወቅ ከፈለጋችሁ ስለሱ ማውራት እችላለሁ። ስለዚህ ያው ጠዋት ጠይቄ ነበር የቱ ቶፒክ ነው ለእናንተ የሚሻለው እና ምናልባት ይሄም ያው ለእናንተ ኢንትረስቲንግ ሊሆን ይችላል። ሶ ያው ለማወቅ ከፈለጋችሁ ነገሩኝ። ግን አሁን እኔ መጀመሪያ ተኛለሁ።